ና ሰላማዊ ኢትዮጵያ መፍጠር ለሀገር ከሚሰጠው ጥቅም ባለፈ ለምስራቅ አፍሪካ ቀጠና መረጋጋት የሚያበረክተው ፋይዳ ከፍተኛ ነው አሉ ፕሬዝዳንት ሳለ ወርቅ ዘውዴ ፕሬዝዳንቷ ይህንን ያሉት በሀገሪቱ የተፈጠረውን ለውጥ ተከትሎ የመጡ እድሎችና ተግዳሮቶች ዙሪያ የሚመክራ አውደ ጥናት በተዘጋጀበት ወቅት ነው አብነት አምራት በዚህ ጉዳይ ላይ ተጨማሪ ያለው ኢትዮጵያ በአሁኑ ወቅት በአዲስ የለውጥ ሂደት ውስጥ ትገኛለች የለውጥ ክስተቶች በአብዛኛው ሀገሪቱን ወደ ተሻለ ሁኔታ ሊያሸጋግሩ የሚችሉ ቢሆንም በማንኛውም የለውጥ ሂደት ወቅት እንደሚጠበቀው ከለውጡ ጋር አብረው የሚመጡ ስጋቶችና ግጭቶች እየተስተዋሉ ይገኛል በኢትዮጵያ የተጀመረው ለውጥ እድሎችና ተግዳሮቶች ለሰላማዊና የሰከነ የፖለቲካ ሽግግር በሚል መሪ ሀሳብ ላይ ያተኮረ አውደ ጥናት በአፍሪካ ኢኮኖሚ ኮሚሽን አዳራሽ እየተካሄደ ይገኛል በአውደ ጥናቱ ላይ የተገኙት ፕሬዚዳንት ሳህለ ወርቅ ዘውዴ በሀገሪቱ የተከሰተው ለውጥ አስደናቂ ስኬት እንደሚያስመዘግብ ምንም ጥርጥር የለኝም ያሉ ሲሆን የተረጋጋችና ሰላማዊ ኢትዮጵያን መፍጠር ከሀገራዊ ፋይዳው በዘለለ ለቀጠናው ሰላምና መረጋጋት እጅግ አስፈላጊ መሆኑንም ተናግረዋል የተጀመረውን የለውጥ ሂደት በስኬት ለማስቀጠል የህግ የበላይነትን በማስከበር ሰላምና ጸጥታን ማስፈን ይገባል ነው ያሉት ፕሬዝዳንቷ የቀድሞ የደቡብ አፍሪካ ፕሬዝዳንት ታቦይን ቤኪ በበኩላቸው ኢትዮጵያ ለመላው አፍሪካ ሀገራት የነጻነት ምሳሌና በነጻነት ትግላቸውም ወቅት ዋነኛ አጋዥ እንደነበረች ተናግረው ኢትዮጵያውያን አሁን ላይ የተፈጠረውን ለውጥ ማስቀጠልና ተግዳሮቶችን በራሳቸው መፍትሄ ሊፈልጉላቸው ይገባል ብለዋል ፕሬዚዳንት ሳለ ወርቅ በለውጥ ሂደቱ የሚከሰቱ እንቅፋቶችና ግጭቶችን ሀገር በቀል መፍትሄ ሊበጅላቸው ይገባል ሲሉ ተናግረዋል አውደ ጥናቱ ለሁለት ቀናት የሚካሄድ ሲሆን ከቱኒዚያ አሜሪካ ና የመን የመጡ ባለሙያዎች ጥናታዊ ጽሁፍ የሚያቀርቡ ሲሆን ውይይት ይደረግባቸዋልም ተብሏል